ከአዴፓ ስራ አስፈጻሚ ኮሚቴ የተስተ መግለጫ የድርጅታችን አዴፓ ስራ አስፈጻሚ ኮሚቴ ሰኔ 15 ቀን 2011 ዓ.ም ተመረጠ። በክልላችን ተመክሮ ሙሉ በሙሉ በከሸፈው መፈንቅለ መንግስትና በከፍተኛ አመራሮቻችን ላይ በተፈጸመ የግፍ ግድያ ምክንያት የማዕከላዊ ኮሚቴያችን ሰኔ 21 ቀን 2011 ዓ.ም ተመረጠ። ባደረገው አስቸኳይ ስብሰባ ባስቀመጣቸው አቅጣጫዎች ላይ ተመስርቶ በወቅተ ጉዳይና ቀጣይ ትግል አቅጣጫዎች ግምገማ ለማድረግ ሐምሌ 4 ቀን 2011 ዓመተ ምህረት እየመከረ ባለበት የአማራ ህዝብና የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከጥልቃ ዘናችን ባልተላቀቅንበት በዚህ ነባራዊና ህልናዊ ሁኔታ ውስጥ ሆነን በሰቁ ስልንጨት ቢሰዱበት እንዲሉ የህዋት ማከለይ ኮሚቴ ሐምሌ 3 ቀን 2011 ዓመተ ምህረት ባወጣው መግለጫ ህዋትን የነበረና እየቀጠለ ያለ አሳፋሪ የሴራ ፖለቲካ ርቀኑን በአደባባይ ያጋለጠ የአቋም መግለጫ ማውጣቱ ጅራፍ ራሱ ገርፎ ራሱ ይጮዋል እንዲሉ አገራችን አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራ ህዝብ ህልውናና ክብር የማይመጥን መግለጫ አውጥቷል። ምንም እንኳን የድርጅታችን ስራ አስፈጻሚ ኮሚቴ ለስብሰባ የተቀመጠው ካጋጠመን ወቅታዊ ችግር በፍጥነት እንዴት መውጣት እንዳለብንና የለውጡን ቀጣይነት ተጠብቀ መዝለቅ እንደሚገባ ለመምከር ቢሆንም የህዋት መግለጫ ካዘን ባልወጣንበት ሁኔታ ከአንድ ህት ፓርቲ የማይተበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአብሮነትና ለትግራይ ህዝብ አለን ክብር እያየን እንዳላየን የታገስነውና ያለፈነውን ነገር ሁሉ ህዋት በመግለጫው ራሱ ንካሽ ራሱ ከሳሽ ሆኖ በመቅረቡ ይህ አዴፓ የስራ አስፈጻሚ ኮሚቴ መግለጫ አስፈላጊነት ወቅት ሆኖ አግኝተነዋል። የህዋት መሰሪና ሻጥር የተሞላበት የዘመናት ባህሪውን በማጋለጥ የአማራ ህዝብን ጨምሮ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባደረጉት ቆራጥ ትግል የተገኘውን ህዝባዊ ድል ደግሞ ደጋግሞ በማንቋሰስና ፈጽሞ አክብሮት የማያቆንና ራሱ ሲጥሰው የነበረውን ህገ መንግስታዊና የፌደራል ስርዓት ጠበቃ በመምሰል የኢትዮጵያ ብሔር ብሔረሰቦችና ጭቁን ህዝቦችን በማደናገር ለዳግም ሰቆቃ እንዲደረጉ ያደረገ ባለበት በጸረ ለውጥ እንቅስቃሴው አገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ለኢትዮጵያ ህዝቦች የለውጥ ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶችን ህዝብና አገርን በድፍረት የዘረፉ ሌቦችን በብሔር ብሔረሰቦችና ህዝቦች ልጆች ላይ ኢሰባዊ ድርጊትን የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ በያዘበት ሁኔታ ህዋት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ ራሱን የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑን የሚታወቅ ነው። ህዋት ከመስረታ ጀምሮ በ1968 ማኒፌስቶ የአማራን ህዝብ በጠላትነት የፈረጀ ከሌሎች ወንድምና እህት ህዝቦች ጋር ተከባብሮና ተሰናስሎ በፍቅር እንዳይኖር ትምክተኛና ሌሎች አግላይና ሲያሚያቸውን እየሰጠ ለዘመናት የፈጸሙ ግፍና በደል ሳያንሰው ዛሬም ከለውጥ ማግስት በአደባባይ ተሸንፎ ህዝባዊ እርቃኑ በተጋለጠበት በዚህ ሰዓት አጠቃላይ ትግሉ የኢትዮጵያ ህዝቦች የህዋትና የጥፋት ኃይሎች እኩይ ድርጊት መፋለም ሆኖ ሳለ ትግሉ በህዋትና በአዴፓ መካከል የሚካሄድ በማስመሰል ወቅታዊ ጉዳታችንን እንደ ዘላቂ ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተከበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው። በእርግጥም ህዋት በዚህ ባህሪ ይታወቃል። በጽናት የሚታገሉትና ከነገውና ይሰልፉ የሚላቸውን ኃይሎች ሲሻው ትምክተኛ፣ ሲሻው ጠባብና አሸባሪ በማለት ታርጋ እየለጠፈ የሚያሸማቅቅ ጸረ ዲሞክራሲያዊ ድርጅት በመሆኑ መላ ኢትዮጵያ ህዝብ ያውቃል። በመሆኑም የህዋት መግለጫ አዲስ ነገር ይዞ የመጣ ሳይሆን የተለመደ ፖለቲካዊ ሴራ ማሳያ ነው። ህዋት ከተፈጠረበት ጊዜ ጀምሮ የሁለት ሀገር መንግስታት እይታ ያለው አንድ ቀንም ለህዝቦች አንድነት የማይጨነቅ በስልጣን ላይ እስከቆየና ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ ነገር ግን እንደዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪነት ሁሉንም ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ስነ ልቦና ባፈነገጠ መልኩ የዥዋዥዌ ፖለቲካን የሙጥኛልና እምነት የማይጣልበት ድርጅት ነው። የአማራ ህዝብ መሪ ድርጅታችን አዴፓ ለእውነተኛ ዲሞክራሲ፣ ለሀቀኛ የፌዴራሊዝም ስርዓት፣ ለእውነተኛ ህገ መንግስታዊ ስርዓትና ለእውነተኛ የኢትዮጵያ ብሔር ብሔረሰቦች እኩልነት፣ ፍትሃዊ ተጠቃሚነት፣ ለጠንካራ ኢትዮጵያ አንድነት ጽኑ እምነት ይዞ የሚታገል የህዝብና ድርጅት እንጂ ህዋት ደጋግሞ እንደሚከሰው ሳይሆን ለሀገር አንድነት የሚተጋ በሌሎች ጉዳት ላይ የተመሰረተ ተናጠላዊ ጥቅምን ማረጋገጥ የማይፈልግ ሀቀኛና ህዝባዊ ድርጅት ነው።
አሁን በመንገኝበት የለውጥ መድረክም የአማራ ህዝብና ድርጅታችን አዴፓ ሆን ተብሎ የተበላሸውን አገራዊ ፖለቲካ እንዲታረም ከሌሎች የለውጥ ኃይሎች ጋር ሆኖ ፊት ለፊት የተፋለምና የለውጡን ውጤቶች ተጠብቆ ለመዘለቅ ለይተከን የሚታተር ድርጅት እንጂ እንደ ህዋት በከፋፋይነት በሽታ የተጠመደ ድርጅት አይደለም። ሰኔ 15 2011 ዓ.ም ተመረተ በክልላችን ከፍተኛ መራሮችና የኢትዮጵያ አንድነት መስዋዕትነት እየከፈለ ለማስቀጠል በሚተጋው የመከላከያ ኃይላችን የጦር ጄኔራሎች ላይ ያነጣጠረው ግድያና መፈንቅለ መንግስት ሙከራ በድርጅታችን አዴፓ በአማራ ህዝብና በኢትዮጵያ ህዝቦች ላይ የተፈጸመ ጥቃትና የለውጣችን ከፍተኛ ተግዳሮት መሆኑን እንገነዘባለን። በመሆኑም የጥፋት ድርጊቱን ከህዝባችንና ከጸጥታ መዋቅራችን ጎን ተሰልፈን በጽናት የተፋለምነውና ከፍተኛ መስዋዕትነት የከፈልንበት ነው ብለን እናምናለን። በሂደቱም ለኢትዮጵያ አንድነት ያለንን ቁርጠኝነት ዳግም ያሳየንበትና ታሪካዊ ወቅትና የትግላችን አንድ አካል የሆነውን ጥረታችንን እንደ ሌሎች ብሔረሰቦችና ህዝቦች መሪ ድርጅቶች መደገፍና ማገስ ይገባ ህዋት ድርጊቱን ለራሱ በሚጠቅሙ መንገድ በመረዳት ይቅርታ እንድንጠይቅበት መግለጫ ማውጣቱ ተደማሪ ታሪካዊ ስህተት ከመሆኑም በላይ የተከበሩን የትግራይ ህዝብ አልነስ የተማይመጥን መላ ኢትዮጵያ ህዝብ ያሳዘነ መግለጫ ነው ብለን እናምናለን። በእርግጥም ህዋት ይህንን ወቅታዊ ሁኔታ የራሱን የዘመናት ወንጀሎች ለመሸፋፈን ተጠቅሞበታል። እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት በህዋት የሴራ ፖለቲካ ምክንያት ለተለያዩ ጥፋትና እንግልት በተዳረገው መላ ኢትዮጵያ ህዝብና ቅርቃር ውስጥ በወደቀው አገራዊ አንድነታችን ምክንያት ከወገቡ ዝቅ ብሎና ከልቡ ተጸጽቶ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋነኛው ተጠያቂ ህዋት መሆኑን እንረዳለን። በተጨማሪም ህዋት ድርጅታችንን አዴፓን በዚህ ደረጃ ጥርስ ውስጥ ያስገባበት መሰረታዊ መነሻ ለዘመናት ሲሰራ የነበረውን ጸረ ህዝብና ጸረ ዲሞክራሲ ተግባር ከሌሎች የለውጥ ኃይሎች ጋር ሆነን በግንባር ቀደምትነት አመራሩን በመታገላችንና ጥፋቱ በኢትዮጵያ ህዝቦች ፊት በመጋለጡ ነው። ይህም ሆኖ ድርጅታችን አዴፓ በኢህአዴግ ግንባር ውስጥ ከህዋት ጋር አብሮ እየታገለ መቆየቱን የመረጠው ለትግራይ ህዝብ ካለን ክብር እንዲሁም ህዋትም ራሱ ተጸጽቶ ራሱን ያረመ በሚል ተስፋ ቢሆንም ህዋት በነበረበት ተቸክሎ ሚዳከድ ድርጅት በመሆኑ ድርጅታችን አዴፓን ይቅርታ እንዲጠይቅና ከአዴፓ ጋር አብሮ ለመስራትም የሚቸገር እንደሆነ አድርጎ መቅረቡ ሆድ ሲያውቅ ዶሮ ማታ የድርጅቱ የሴራ ፖለቲካ መግለጫ ነው። ህዋት መቼም ቢሆን ከብልሹ ፖለቲካ የማይፈወስ ድርጅት በመሆኑ በተደጋጋሚ ህዝባችን የጎን ውጋት ሆኖ በተለያዩ ክልላችን አካባቢዎችና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚዋጋ ያወቀን ለዚህም በርካታ ማስረጃዎች በእጃችን ላይ ይያሉ ለህዝቦች እርስ በርስ ግንኙነትና ለኢትዮጵያ አንድነት ስንል በሆደ ሰፊነት بنመለከተውም ዛሬም እንደተላንቱ የትግራይ ህዝብ እንደሌሎች ወንድምና እህት ኢትዮጵያን ሁሉ ከችግርና ከሰቆቃ ባልተላቀቁበት ነባራዊ ሁኔታ የራሱን እኩይ ወንጀል ለመሸፋፈን በትግራይ ህዝብ ሲምልና ሲገዘት የሚውል ህዝቡ ለጥቃት የሚያጋልጡ ተንኩሎች የተጠመደ የማይማርና የማይደን ድርጅት ነው። በመሆኑም ህዋት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በብሬተኝነት ተወጥሮ በየአካባቢው ጦር እየሰበቀና በበሬ ወለደ ያሉባልታ ወንድም የሆነውን የትግራይን ህዝብ በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋዎች ተጋላጭ እንዲሆን እየገፋፋው ይገኛል። በአጠቃላይ ድርጅታችን አዴፓና የአማራ ህዝብ እንደ ወትሮ ሁሉ ለኢትዮጵያ አንድነትና ለህዝቦች እኩልነት እንዲሁም ለእውነተኛ ዲሞክራሲ ለእውነተኛ የፌደራሊዝም ስርዓትና ለእውነተኛ ህገ መንግስታዊ ስርዓት በጽናት የሚታገል እንጂ ተንኳሽና ጦር ሰባቂ እንዳልሆነ እየታወቀ በተሳሳተ መረጃ ጭቁኑን የትግራይ ህዝብና የኢትዮጵያን ብሔር ብሔረሰቦችና ህዝቦች የሌለ ስጋት በመፍጠር አዴፓንና የአማራን ህዝብ ተጠርጣሪ ለማድረግ የሚያደርገው ተከታታይ ቅስቀሳ መወገዝ ያለበት መሆኑ በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። አንደኛ፣ ለመላው ድርጅታችን አዴፓ መራሮችና አባላት ደጋፊዎች፣ አዴፓ ህዝባዊነቱን እንደያዘ ለኢትዮጵያ ዲሞክራሲያዊ አንድነት እና ለብሔር ብሔረሰቦች እኩልነት የታገለና የሚታገል የዛሬና የነገ ዲሞክራሲያዊ ፓርቲ ነው። በመሆኑም ለዓላማዎቹ ግብ መሳካት መስዋዕትነት የከፈሉትን ጓዶች ዓላማ ዳር ለማድረስ በጽናት የሚታገል የአማራ ህዝብ ፓርቲ እንጂ እንደ ህዋት ላሉ የሥራ ኃይሎች የሚያጎበድድ ፓርቲ አይደለም። እንደሚታወቀው በሰኔ 15 2011 ዓመተ ምህረት በደረሰብን አደጋ ጉዳታችን ጥልቅ ቢሆኑ መላ መዋቅራችንን ህዝቡና የጸጥታ ኃይሉን ከጎናችን አሰልፈን እኩይ ሴራውን መቆጣጠራችንና ማክሸፋችን የሚታወቅ ነው።
ክልላችን ከደረሰበት አደጋና ችግር ፈጥኖ እንዲወጣ ሰፊ የማረጋጋ ስራ በመስራት አሁንም ከመቼውም ጊዜ በላይ ወደ ላቀ ጥንካሬያችን እየተመለሰን ሲሆን በወንጀል ድርጊት በቀጥታም ሆነ በተዘዋዋሪ የተሳተፈ አካላትን ለህግ በማቅረብ ላይ ስንሆን የምርመራ ስራውን በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል። በመሆኑም አጠቃላይ ምርመራ ስራውና ህግ ተጠያቂነት የማረጋጋቱን ተግባር በቁርጠኝነት ዳርምና ደርሰው ሲሆን በዚህ ወቅት አደጋውን ለመቀልበስ ከጎናችን ተሰልፎ ሊታገል የሚገባው ህት ድርጅት ህዋት በድርጅታችንና በአማራ ህዝብ ላይ የከፈተውን የጥፋት ዘመቻ በጽናት በመመከት ለአማራ ክልል ህዝቦች እኩል ተጠቃሚነትና ለጠንካራ ኢትዮጵያዊ አንድነት የጀመርነውን አገራዊ ለውጥ አጠናክረን እንድንቀጥል ጥሪያችንን አቀርባለን። ሁለተኛ ለክልላችን ህዝቦች እንዲሁም በኢትዮጵያና በመላው ዓለም የምትገኙ የአማራ ተወላጆች አሁን ባለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀንና ህብረታችንን አጠናክረን የቀደመ ታሪካችንን ሳንሸራረፍ ለኢትዮጵያ ዲሞክራሲያ አንድነትና ለብሔር ብሔረሰቦች እኩልነት በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችንን የበለጠ የሚያስተሳስርንና የሚያዋህደን እንጂ ከውስጥም ሆነ ከውጪ በሚሸረብ ሴራ የማንላይና ማንገነጣጠል መሆናችንን የትላንት እኩይ ሴራቸውን ዛሬም ሳይረሱ ወቅታዊ ችግሮቻችንን እንደምቹ አጋጣሚ በመጠቀም አንገት ሊያስደፉን ከሚፈልጉ ህዋትና መሰል የጥፋት ኃይሎች የማንም በገር መሆናችንን በጽናት እየገለጽን ከድርጅታችን አዴፓጎን ተሰልፋችሁ ለክልሉ ዘላቂ ሰላም ቀጣይነት ለሚኖረው ልማትና ዋስትና ላለው ዲሞክራሲ ባንነት እንድትቆሙ ጥሪያችንን እናስተላልፋለን። ሶስተኛ ለተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ድርጅታችን አዴፓና የአማራ ህዝብ ባጋጠመው የፈተና ሁሉ ከጎናችን በመሰለፍ አጋርነታችሁ ስላረጋገጣችሁልን በዚህ አጋጣሚ ምስጋናችንን እያቀረብን ዛሬም እንደትላንቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩልነት፣ ፍትሃዊ ተጠቃሚነት፣ ለእውነተኛ ዲሞክራሲና የፌደራላዊ ስርዓት እንዲሁም ለሀቀኛ ህገ መንግስታዊ ስርዓት ከጎናችን ሆነን በጽናት የምንታገል መሆኑን እያረጋገጠን ህዋት የዘመናት ወንጀሎችን ለመሸፈንና ድርጅታችንን አዴፓና የአማራን ህዝብ የሌሎች ህዝቦች ጠላት በሚያደርግ የተሳሳተ አስተምህሮ ዛሬም በጥርጣሬ እንድንተያይ የሚነዛውን የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምትገነዘቡ ጽኑ እምነት ያለን ሲሆን ይህን ጸረ ዲሞክራሲና አስመሳይነት ከጎናችን ተሰልፋችሁ በጽናት እንድትታገሉ ጥሪያችንን እናስተላልፋለን። አራተኛ ለተከበረው ለትግራይ ህዝብ የአማራና የትግራይ ህዝቦች ታሪክ አንድነትና ውህደት ያላቸው ባህላዊና ጥንታዊ ሃይማኖታዊ እሴቶችን የሚጋሩ በጋብቻና በደም የተሳሰሩ በጸረ ጭቆና ትግል ከሌሎች ህዝቦች ጋር ሆኖ በአንድ ጉድጓድ ክቡር መስዋዕትነት እየከፈሉ አሁን ላለንበት አገረ መንግስት ምስረታ ጉልህ አሻራ ያሳረፉ ህዝቦች ናቸው። ሆኖም ህዋትና መሰል እኩይ ድርጅቶች በህዝብ ስም እየማሉና እየተገዘቱ በትግራይ ህዝብ ስም እየነገዱ ከ3000 ዓመታት በላይ የዘለቀውን የአብሮነት ታሪካችንን በአራት አስርት ዓመታት የበሬ ወለደ ትርክቶች ለመሸሸርና ህዝባዊ አንድነታችንን አደጋ ላይ ለመጣል የሚያደርጉትን ሴራ መሆኑን እያወቃችሁ ከአማራ ህዝብ ጋር ያላችሁን እንደማይና ቤተሰባዊ ግንኙነታችሁ ሳይቋረጥ ሁለቱን ህዝቦች የሚያለያዩ ሙከራዎችን በጽናት እንድትታገሉ የከበረ ጥሪያችንን እናቀርባላችኋለን። አምስተኛ ለህትና ለአገረ ፖለቲካ ድርጅቶች እንደምታወቁ ሁሉ አገራችን ኢትዮጵያ ካሏት ዘርፈ ብዙ ጸጋዎችና ሴቶች መካከል ዘህነታችን የምንደምቅበት ጌጣችን መሆኑ ለአፍታም ይሆን አይዘነጋም። ይሁን እንጂ ህዋት የነ የዘህነት ጸጋ ጠብቆ ለማስቀጠል ብቸኛ ተቆርቋሪ በመምሰል ሲያሻው ደግሞ በህዝቦች መካከል የጥርጣሬ አጥር በመፍጠር ህዝባዊ አንድነታችንን ለማላላት ተከፋፋይነት ፖለቲካውን ሲያራምድበት በመቆየቱ ምክንያት በለውጡ መድረካችን በአንድነት የረገምነው መሆኑ ይታወቃል። ስለሆነም ዛሬ እንደትላንቱ ለብሔር ብሔረሰቦች ጥያቄ የተለየ ትኩረት የሰጠ በመምሰል ይህንኑ የአስመሳይነት ድራማውን በኢትዮጵያ አንድነት ላይ ሲተውን የሚስተዋል ስለሆነ ይህን መሰል እኩይ ተግባር በአንድነትና በጽናት በመፋለም ህዝባዊና አገራዊ አንድነታችን ጠብቀን የተጀመረውን ለውጥ አጠናክረን እንድናስቀጥል ጥሪያችንን እናቀርባለን። ስድስተኛ ለኢፌድሪ አገር መከላከያ ሰራዊትና ለክልሎች የጸጥታ ኃይሎች ድርጅታችን አዴፓና የአማራ ህዝብ የአገር መከላከያ ሰራዊታችንና የክልላችን የጸጥታ ኃይሎች ህዝባዊነታችሁን ጠብቃችሁ ለአንድነት ሉዓላዊነት መከበርና ቀጣይነት ክብር መስዋዕትነት መክፈል ላይ መሆናችሁን እንገነዘባለን። ጥንትም ቢሆን የኢትዮጵያ የተመሰረተችውና ጸንታ የቆየችው በጀግኖች አርበኞቻችን ተጋድሎና መስዋዕትነት በመሆኑ በቅርቡም አጋጥሞን በነበረው አደጋ ፈጥኖ ደራሽነታችሁን በማረጋገጥ ክልላችንና ሀገራችንን ከጥፋት በመታደጋችሁ ምስጋናችንን ያቀርባለን። ወደፊት የሀገራችን ሉዓላዊነት የክልላችንን ሁለንተናዊ ደህንነት በማስጠበቅ ሂደት የሚያጋጥሙን ፈተናዎች ሁሉ በጽናት በማለፍ ህዝባዊነታችሁን እንድታረጋግጡ ጥሪያችንን እናቀርባለን። በመጨረሻም በክልላችንም ሆነ ከክልላችን ውጪ
በአማራና በክልሉ ህዝቦች ስም የምትንቀሳቀሱ ተፎካካሪ የፖለቲካ ኃይሎች እየሰፋና እየተነከረ በመጣው የፖለቲካ ምህዳር አውንታይ ሚና እንድትጫወቱ ጥራችን እያቀረብን በሌላ በኩል በቀጣሚው በተዘዋዋሪ የህዋትን የፖለቲካ ደባ መታስፈጽሙ ተላላኪ የፖለቲካ ኃይሎችና ግሩፖች ከኩይ ድርጊታችሁ እንድትቆጠቡ በጥብቅን እያሳሰብን ለድርጅታችን አዴፓም ሆነ የአማራ ህዝብ ከሌላ ኢትዮጵያ ብሔር ብሔረሰቦች ጋር ሆነን ለኢትዮጵያ ዲሞክራሲና አንድነት እና ለብሔር ብሔረሰቦች እኩልነት የሚደረገውን ትግል አጠናክረን እንቀጥል መሆኑን በድጋሚ እናረጋግጣለን። የአዴፓ ስራ አስፈጻሚ ኮሚቴ ሐምሌ 4 2011 ዓ.ም.